ሰላም ጤና ይስጥልኝ ውድ ቻናላችን ቤተሰቦች፣ ዛሬ ደግሞ አስተማሪና ቁም ነገር አዘል በሆነ ቪዲዮ እንደገና ተመልሰን መጥተናል። ዛሬ ደግሞ እንዴት ስክሪንሾት ማድረግ እንደምንችል እና እዛው ላይ ደግሞ ኢዲት ማድረግ እንደምንችል የሚያሳይ ቪዲዮ ነው። እስከ መጨረሻው ተከታተሉኝ፣ ይመቻችሁ። እና እንደተለመደው የፈለጋችሁትን ብሮዘር ተከፍታላችሁ። እኔ ለዛሬ ያው የምጠቀመው ፋይርፎክስ ስለሆነ እሱን እየተከፈችው ወደ እንትኑን ወደ ፕሮሰሱን እንሄዳለን ማለት ነው። አሁን ቀጥታ ወደ ጎግል እንገባና ምን ብለ ሰርች እናደርጋለን? ላይት ሹት ብለን ሰርች እናደርጋለን ማለት ነው። እንደዚህ ማለት ነው። ላይት ሹት ብለን እቺን ሰርች እናደርጋታለን ማለት ነው። ሰርች ስናደርጋት እነዚህ ይመጣሉ። ቲዩቶሪያል አለ፣ ዳውንሎድ ማድረግ ያለ። አንደኛ ላይ ያለው https://app.printscreen.com የሚለውን ክሊክ እናደርገዋለን ማለት ነው። አንድ ክሊክ እናደርገውና ወደዚህ ቅድም ወደ ነበርኩበት ፔጅ ያስገባኛል ማለት ነው። ይሄ አፕሊኬሽን እንግዲህ ብዙ ነገር ነው የምንገርበት። ፋስት ስክሪንሾት ነው። ሰሌክት ኤሪያ፣ ኤሪያውን ክሊክ እያደረግ ድራግ ምናምን እያደረግ እየጎተት ነው ምናምን እንትን ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ደግሞ ስክሪንሾቱን ሼር ወደ ሶሻል ሚዲያ ማለት ወደ ጎግል አፕሎድ ማድረግ እንችላለን ማለት ነው። ያለምንም ፕሮሰስ ዝም ብለን እዚሁ አፕሊኬሽን ላይ ስክሪንሾት ያደረግነውን ወይ ኢዲት እዛው ላይ ያደረግነውን አፕሎድ ማድረግ እንችላለን ማለት ነው። ሲሚላሪ ኢሜጅ ሰርች ይላል። ኢሜጆችን ምናምን እዚህ ሲሚላሪ ላይ ሰርች ማድረግ ምናምን እንችላለን የሚለው ነው። እሺ፣ ኢዚ ቱ ዩዝ አፕሊኬሽን፣ በጣም ቀላል ነው። ደግሞ በጣም ቀላል የሆነ አፕሊኬሽን ነው ለመጠቀም ማለት ነው። ደግሞ ፓወርፉል ኤዲተር ነው። እንትን ፓወርፉል ነው ማለት ነው። አፕሊኬሽኑ በጣም ያበደ ነው፣ አሪፍ ነው። እና ቨርቹዋል ፕላትፎርም ይላል። ቨርቹዋል ፕላትፎርም እና ይሄ ዌብሳይት በቃ ለእናንተ ጠቃሚ የሆነ ዌብሳይት ነው ማለት ነው። በመጀመሪያው ላይ እንዳሳያችሁት እንዳሳወቅኳችሁ እንትን ላይ የመጀመሪያ ኦንላይን ስራ ላይ ግዴታ የሚያስፈልግ ነገር ቢኖር ላይሹት ግዴታ ይሆናል ማለት ነው። እሱን ስራ ለመስራት ይህ ላይሹት የሚለውን አፕሊኬሽን ማውረድ አለብን ማለት ነው። እኔ እንግዲህ ወደ ፕሮሰሱ ስንገባ ዌብሳይቱ ላይ ገብተናል። ዳውንሎድ ላለ እዚህ ጋር ዳውንሎድ ላይሹት ፎር ፍሪ ነው ዌብሳይቱ ማለት ነው። ዳውንሎድ ፎር ዊንዶ ፎር ማክ ማለ እንትና አፕል ያላችሁ አፕል ላፕቶፕ ያላችሁ ሰዎች ማክን ማውረድ ትችላላችሁ። እኔ ዊንዶ ስለመጠቀም ዳውንሎድ ፎር ዊንዶ የሚለውን አንዴ ክሊክ አድርገዋለሁ ማለት ነው። አንዴ ክሊክ አድርገውና ትንሽ ሎድ አድርግቶ ያመጣልናል ማለት ነው። ትንሽ ሎድ እያደረገ ነው፣ ጠብቀዋለን። እና ይሄው አፕሊኬሽኑ እዚህ ጋር ዳውንሎድ እንዳደረግ እያስፈቀደኝ ነው ማለት ነው። በጣም ኢዚ ነው፣ እንትን ነው፣ ቶሎ ነው የሚወርደው። ይኸው እዚህ ጋር 2.65 ሜጋባይት ይላል አፕሊኬሽኑ። በጣም ትንሽ የሆነች አፕሊኬሽን ናት ማለት ነው። እሷን አንዴ ስታርት ዳውንሎድ የሚለውን ነክቼ ዳውንሎድ አድርገዋለሁ ማለት ነው። ስታርት ዳውንሎድ የሚለውን ስነካ ዳውንሎድ እያደረግልኝ ነው ማለት ነው። አሁን እዚህ ጋር ይመጣል ማለት ነው። እዚህ ጋር ታክስ ባር ላይ ይመጣልኛል። ትንሽ እንጠብቀዋለን። እዚህ ጋር ደግሞ ዩቲዩብ ላይ ምናምን ቪዲዮ አፕሎድ አድርግቷል። ይኸው ስክሪንሾት የተደረጉት እንዴት እንደሆነ ምናምን ማየት ከፈለግን እዚህ ጋር ምናምን ማየት እንችላለን። እንዴት እንደሚደረግ ምናምን ስክሪንሾቶቹ እንዴት እንደሚደረጉ ምናምን ማለት ነው። እዚህ ጋር እያያችሁ ማለት ነው። እዚህ ታች ላይ ስክሪንሾት ከምትለው በታች እያሳለፋችሁ እናንተ ማየት ትችላላችሁ። እንግዲህ እነዚህ ኤሌመንቶ እንትኖቹ እንደዚህ ማደረግ ይቻላሉ። እንደዚህ ቀስቶቹ፣ ላይኖቹ፣ እነዚህ አራት ቦክሶቹ ምናምን፣ ዚግዛቆቹ ምናምን እንደዛ መስራት እንችላለን ማለት ነው። ደግሞ እንደ ስናሳልፍ ይኸው እነዚህ እንዳለ ስክሪንሾት ለማድረግ ዙም እያደረግን ምናምን ክሮፕ እያደረግን ስክሪንሾት ማድረግ እንችላለን ማለት ነው። ይህን ክሮፕ ያደረግነው ደግሞ አሁን ለምሳሌ አንድ ነገር ቪዲዮ ላይ ስናይ እሱን ነገር ጉግል ላይ ሰርች ለማድረግ ስንፈልግ እሱን በዚህ ሌንስ ተጠቅመን ክሮፕ አርግተን አውጥተ ነው በጉግል ሌንስ እንፈልገዋለን ማለት ነው። አሁን እስቲ አሁን ብዙ እንትኖች አለው የቅድሙ ነው እየተመለሰ ነው። ቪዲዮ ማየት ትችላላችሁ፣ ዩቲዩብ ላይ ተለቋል። እንደገና እስቲ ዳውንሎድ እንላለን። አውርዶታል ማለት ነው።
አውርዶታል። በጣም ትንሽ አፕሊኬሽን ስለሆነች በደቂቃ ወረዳት ማለት ነው፣ በደቂቃ ወረዳት። እቺን አሁን ወደ ፋይላችን እንገባና ፋይላችን ላይ እንገባና ኢንስታል እናደርገዋለን ማለት ነው። ኢንስታል ማደራረጉን ደግሞ አብረን እናያለን ማለት ነው። ከዛ ወደ ፋይላችን እንገባለን፣ ወደ ፋይላችን እንገባለን። ፋይላችን ላይ ዳውንሎድ የምትለዋ ውስጥ እንገባለን። እዚህ ጋም አለች ሁለት ቦታ፣ ዳውንሎድ የሚለውን ውስጥ እንገባለን። ከዛን ፕሮግራም የሚለው እዚህ ጋር አለች። ይኸው እነዚህን አፕሊኬሽኖች ብዙ አፕሊኬሽኖች ይጠቀማለሁ። ይህን አፕሊኬሽን ነው ዋናው፣ ይህን አፕሊኬሽን የምፈልገው። ወደ ዲስክቶፕ እናወጣውና በሰፊው እያየን ኢንስታል እናደርጋለን ማለት ነው። ወደ ዲስክቶፕ አወጣውና በሰፊው እያየን ኢንስታል እናደርጋለን ማለት ነው። አደራረጉን ደግሞ አብረን እያየን እንሄዳለን፣ ኢንስቶል አደራረጉን። ከዛን ይሄን አሁን ራይት ክሊክ እነካበታለን። አፕሊኬሽን ላይ ራይት ክሊክ እነካለን። ራይት ክሊክ ስነካ ሎድ እያደረገ ነው። ከዛን ራን አስ አዲስ ራን የሚለውን አድሚኒስትሮር የሚለውን አስ አድሚኒስትሮር የሚለውን አንድ ክሊክ እናደርገዋለን ማለት ነው። ክሊክ እናደርገዋለን። ከዛን ይሄ እንትን መጣልን ማለት ነው። ዩዝ አካውንት ኮንትሮል ይላል። ዱ ዩ ዋንት አሎው ዚስ አፕሊኬሽን ቱ ሜክ ቼንጅ ቱ ዩር ዲቫይስ ይላል። ያው እየጠየቀኝ ነው ኢንስታል አድርገው የሚለው ነው ማለት ነው። የስ እለዋለሁ ማለት ነው። የስ እለዋለሁ። ከዛ እዚህ ጋር ላንጉዌጅ ነው ያስመረጠን። እዚህ ጋር ብዙ በእንትን መጠቀም እንችላለን። ላንጉዌጆች አሉ፣ አረቢክ ምናምን የሚችሉ እንግሊሽ፣ ብዙ አለ በፈለግ ነው ማለት ነው። እኛ እንግሊዘኛ ይቀለኛል ስለሆነ እንግሊዘኛን ክሊክ አድርገዋለሁ። እንግሊሽ የሚለውን እነካለሁ። ከዛ ኦኬ ይለዋለሁ ማለት ነው። ኦኬ ይለዋለሁ። ከዛ አሁን ኔክስት እንዳልል እዚህ ጋር ከልክሎኛል። አሁን እዚህ ጋር ማንበብ የሚፈልጉ ሰዎች ስለ አፕሊኬሽኑ አንዳንድ ነገሮች የሚገልጽ ነገር ነው። ማንበብ የሚፈልጉት ማንበብ ትችላላችሁ። አሁን እቺ እዚህ ጋር ኔክስት ያልመጣልኝ አክሴፕት አግሪመንት ህጎቹን፣ አሁን እዚህ ጋር አግሪመንቶችን ስለ ተስማምተሃል ወይ የሚለውን አዎ ተስማምቻለሁ፣ አይ ዶንት አክሴፕት ዚስ አግሪመንት አልቀበልም ካላችሁ ደግሞ አፕሊኬሽኑን ኢንስታል ማድረግ አችሉም ማለት ነው። ስለዚህ ግዴታ አፕሊኬሽኑን አግሪመንት አክሴፕት ዘ አግሪመንት የሚለውን ክሊክ ማድረግ አለብን ማለት ነው። ኔክስት እንለዋለን ማለት ነው። ኔክስት እንል በፍጥነት ኢንስታል ያደርጋል፣ ኢንስቶል ያደርገዋል ማለት ነው። እንጠብቀዋለን ማለት ነው። እንጠብቀዋለን። ከዛን እዚህ ጋር ፊኒሽ የሚል አምጥቶልኛል፣ ፊኒሽ የሚል አምጥቶልኛል ማለት ነው። ፊኒሽ የሚለውን አንዴ ክሊክ ሳደርገው አወጣኝ ማለት ነው። ወደ እንትኑ አሁን እዚህ ጋር እንገባና ብሮዘራችን ላይ እንገባና ታንክ ዩ ሌተስት ስታርቲንግ ዩዚንግ ላይት ሱት ራይት ናው ይላል። ያው ያመሰገመን ነው ለምን ስለተጠቀምን ምናምን ፕሬስ እቺን ፕሪንት ስክሪን ኪ ኦን ዩር ኪቦርድ ከዛን ክሊክ ኤን ድራግ ዘ ኮንትሮል ሰሌክት ኤንድ ኤሪያ ዘ ራይት ይላል። አፕሎድ ኢሜጅ ኤንድ ሼር ኢት ዊዝ ዩር ፍሬንድ ይላል። አሁን ፕሪንት ስክሪን ምናምን የሚለው ኪቦርዳችሁ ላይ አለ፣ እዛ ከእንትኖቹ ጋር ከአሮቹ በላይ ከአሮቹ አሮች አሉ ቀስቶች ምናምን የእንትን ከዛ በላይ ስክሪን ፕሪንት ስክሪን የምትለዋል እቺ ማን ነው ፕሪንት ስክሪን የምትለዋል እንትናችሁ ላይ ኪቦርዳችሁ ላይ ፈልጉት ታገኙታላችሁ። እሱን አንድ ክሊክ ስታደርጉት እሱን እንዲህ እንደዚህ ይሆናል ማለት ነው። ይሄ እንደዚህ ይሆናል። ከዛ ክሊክ እንደ ድራግ ዘ ኮንትሮል ቱ ሰሌክት ኤሪያ ይላል። እንደዚህ የፈለግናቸው አሁን ለምሳሌ እቺን ድምት ስክሪንሹት ማድረግ ከፈለግን እንደዚህ ኤሪያውን ብቻ ስክሪንሹት በማድረግ እንደዚህ እንደዚህ በማድረግ እንትን ማድረግ እንችላለን ማለት ነው። አሁን እቺን ድመት አሁን አፕሎድ እናርጋት እስቲ። የጎግል ላይ አፕሎድ ስናደርገው አፕሎድ በአፕሎድ እቺን የምትለዋን ስነካት እዚህ ጋር አፕሎድ እያደረገ ነው ማለት ነው። አፕሎድ እያደረገ ነው። እንጠብቀዋለን። አፕሎድ ኢሜጅ ላይ ዚስ አፕሎድ ፌልድ ትራይ አገን እሺ እንለዋለን። እንደገና የሞክረው ፌል አድርግቶብናል። ለምን ይሄ ስክሪንሾት ማድረግ አልነበረን ብንም፣ ቆይ ሌላ ነገር አግኝተን ሌላ ነገር እናድርግ። ይሄ የተፈቀደ አይመስለኝም። አይ አፕሊኬሽኑ ሳይሆን እንትኑ ነው ዝም ብሎ። አሁን ለምሳሌ ይሄን ዝም ብለን እንደዚህ ኤሪያውን ዝም ብለን እስቲ አፕሎድ እናድርገው። እርግጠኛ እዚህ ጋ ፌል አፕሎድ ይላል። ሪዝኑን አላወቅኩም። አሁን እሺ እንተዋለን። አሁን እኛ ዋና ፖይንቱ አፕሎድ ጋር ማክ ሲሆን በሌላ በኩልም አፕሎድ መደረግ ስለሚችል ለዛሬ ይሄ ኢምፖርታንት እናንተ ጋር ይሰራል። ሌላ ቀን እንደውም አፕሎድ እያደረኩኝ ነበር እንትን ነው የሆነ ችግር አጋጠመኝ ነው
እና አሁን ቀጣይ ወደ ቀጣይ ስራ ስንገባ ምንድነው መሰላችሁ አሁን እዚ አፕሊኬሽን ላይ ደስ የሚለው ነገር አሁን ለምሳሌ ብዙ ነገሮች አሉ። አሁን እሺ ነገቼ ከፈለጋ ይሄ ብቻ አይደለም የሚነከው ይዘው እዚ ጋር እቺን አሮ በማንተ ቀስቷን በማንካት እቺን በማ እቺን ድራግ አርግተን እዚ ጋር ብናወጣት አሁን እዚ ጋር ቁጭ ብናረጋት እንደዚህ አርግተን ይሄዎችን በማንካት እንደዚህ ኤሪያውን ያረግን ሳፋ ምናምን ያረግን እንደዚህ ምናምን ያረግን መጠቀም እንችላለን ማለት ነው። እና አሁን እቺን ለምሳሌ እዚ ጋር አሁን ለምሳሌ እዚ ጋር ነጭ እዚ ነጭን እንጠቀማለን። አሁን ፕሬስ የሚለውን ለማቀየት ፈልገን ፕሬስ የሚለውን እናጥፋለን። አሁን ለምሳሌ እንደዚህ ካጠፋ ነው በኋላ ፕሬስ የሚለውን እንደዚህ ካጠፋ ነው በኋላ እንደዚህ ማጥፋት እንችላለን ማለት ነው። ይሄው እንደዚህ ምናምን እንደዚህ ምናምን ማጥፋት እንችላለን ነው ፕሪንት ፕሬስ የሚለው። ከዛ በሌላ ቃልም መተካት እንችላለን። አሁን ለምሳሌ በጥቁር ነው የተጻፈው ትንሽ ጥቁር እንደዚህ ጋር ታደርጓትና ፕሬስ ብለን እንጽፋለን። እንደዚህ በማድረግ ይሄው ጽፈቱ መቀየር እንችላለን ማለት ነው። እንደዚህ ምናምን ይሄው እንደዚህ በዚህ ሁኔታ ቀይረን ሴፍ ማድረግ እንችላለን ነው አንዱ አፕሊኬሽን እንትኑ። አሁን ለምሳሌ ብዙ ነገሮችን አሁን እስቲ ጎግል ላይ ገብተን አንድ ነገር እንሞክር። ጎግል ላይ ገብተን ከጎግል ወርድ ብለን እስቲ ፊደሎች ወርድ ብለን ሰርች እናደርጋለን ጎግል ላይ። ወርድ ብለን ጎግል ላይ ሰርች ካደረግን በኋላ ወርድ እቺ ያመጣልናል ማለት ነው ወርዶችን። አሁን ለምሳሌ እንደዚህ አይነት ወርዶች አሉ። እኔ ለዛሬ ቺን ክሬቲቭ ኮመን ላይሰንስ የምትለውን የተፈቀዱትን ይከፍ። አሁን ለምሳሌ እቺን እስቲ አንዱን እንክፈተውና እቺን እስቲ ዳውንሎድ እናርጋት። ዳውንሎድ እናርጋት። ላይሰንስ ፍሪ ነው። ላይሰንስ ፍሪ ራሱን ላይሰንስ ፍሪ ነው። ላይሰንስ ፍሪ ነው። ላይሰንስ ኤብል ነው። ላይሰንስ ኤብል ነው። እዚህ ጋር እስቲ ዝም ብለን ፔስት እናድርገው ወይ ደግሞ ዴስክቶፕ ላይ በተን እዚህ ጋር ፔስት እናድርገው። ከዛን ፒክቸሩን እንክፈተው እስቲ። ፒክቸሩ ይሄን ይመስላል። ከዛን አሁን ለምሳሌ እቺን ቦታ ብቻ ፈለኩኝ ልበል። እቺን ቦታ ብቻ ፈለኩኝ ልበል እና እቺን አሁን እቺን ነገር ወደ እናጥፋት። አሁን ለምሳሌ ከዚህ ውስጥ የተወሰነው እናጥፋ። እቺ ዋይት ላይ እናስቀምጣለን። ዋይት ላይ እናስቀምጣታለን። ከዚህ ላይ ማጥፋት እንችላለን ማለት ነው። ይሄ በዚህ ሁኔታ ከዛን እዚህ ጋር ባዶ ሆነ ማለት ነው። አሁን በቃ ይሄ እዚህ ጋር ይሄ እንደዚህ በዚህ ሁኔታ በዚህ ሁኔታ አሁን ሁሉንም ማጥፋት ብፈልግ አሁን እንደዚህ የላኛዎቹን ማጥፋት ብፈልግ የላኛዎቹን እያጠፋን ነው ማለት ነው። ይሄ በዚህ ሁኔታ በዚህ ሁኔታ እያጠፋን ነው። ያው እያያችሁት ነው። ያው ይሄ በዚህ ነው። ንጹህ ነው አረግ እንችላለን ማለት ነው። ይሄ በፍጥነትም ይሄው እንደዚህ ምናምን ማጥፋት እንችላለን ማለት ነው። ይሄው እንደዚህ ያረገን። ከፈለግን ደግሞ አሰልቺ ከሆነ ነገሩ ወፈር እናደርገዋለን። ወፍራሙን ላይ እናስቀምጠውና ይሄ ያደመዝዘዋል ማለት ነው። ይሄ
ያደመዘዘው ነው። ያ እንደዚህ ሁሉንም ማርያም ዘዝ እንችላለን ማለት ነው። በዚህ ሁኔታ አሁን ለምሳሌ ይሄን አሁን ያደመዘዝ ነውን ወይ ደግሞ አሁን እዚህ ጋር ጎግል የምትሆናን በመንካት ኖት አለኝ። እንደዚህ በዚህ ሁኔታ ማጥፋት እንችላለን ማለት ነው። እንደዚህ እንደዚህ እያደረግን ይኸው እንደዚህ እያበላሸ ነው። አሁን ይሄኛ ዋና ስክሪን ሹት አለለት አለ ስክሪን ሹት ስክሪን ሹት የምናደርግበት አለለን። እቺን በመንካት እቺን በመንካት እቺን አንዴ ክሊክ ስናደርጋት እዚህ ጋር ሴፍ የምናደርግበት ቦታ ያስመረጠናል። ዴስክቶፕ ላይ ለዋለው የስ ለዋለው። ከዛን እስቲ አንድ ኢሜጅ ዳውንሎድ ሆኗል ይላል ሴቱ ጋር ይኸው እዚህ ጋ ነው ኖ ስክሪንሹት ዋ ይኸው እንግዲህ ይሄን ይመስላል ማለት ነው። ያበላሸ ቅድም እንትን ያለው ማለት ነው ስክሪንሹት ያደረግ ነው። ይሄን እንደዚህ በዚህ ሁኔታ ባክግራውንድን ሪሙቭ ማድረግ እንችላለን ማለት ነው። ባክግራውንድን ሪሙቭ ማድረግ እንችላለን ማለት ነው። ይሄ አያስፈልገንም ይጥፋ። በዚህ ሁኔታ ምናምን ነው ባክግራውንድ ሪሙቭ እናደርገው ማለት ነው። ባክግራውንድ እንደዚህ በዚህ ሁኔታ ሪሙቭ እናደርጋለን። አሁን እስቲ ቆይ አንዴ ሽን እንደዚህ በማድረግ ሼር አን ፌስቡክ ላይ ምናምን ሼር መደረግ ይችላል። ፕሪንት ማድረግ እንችላለን በፕሪንተር ካለን። ከዚህ ጋር ደግሞ ኮፒ ለማድረግ ከፈለግን ከዛ አንድ ቦታ ሄደን ደግሞ ፔስት ለማለት ማለት ነው። የሆነ ቦታ ሄደን ፔስት ለማለት ማለት ነው። በዚህ ሁኔታ ስክሪንሹት ማድረግ እንችላለን ማለት ነው። የዛሬ ቪዲዮአችን ይሄን ይመስል ነበር። የዛሬ ቪዲዮአችን ስለ ላይት ሹት ነበር። ላይት ሹት ይሄን ይመስል ነበር። እስከ መጨረሻው ከኔ ጋር ስለ ቆያችሁ አመሰግናለሁ። ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው አፕሊኬሽኑን። እስከ መጨረሻው ስለ ተከታተላችሁ አመሰግናለሁ። ይመቻችሁ።